አበባዬ ሆይ አበባዬ ሆይ ባልንጀሮቼ ፍቅር ሰላም አንድነት ህብረታችን የሚጠነክርበት እና 2013 ዓመተ ምህረት ያየናቸው ነገሮች 2014 የማናይበት ዓመት እንዲሆን ለኢትዮጵያውያን ሁሉ እመኛለሁ። ቋና ደረሳችሁ መጪው ዓመት የሰላም የብልጽግና የስኬት ያድርግልን ለማለት ፈልጋለሁ። ቋን ለ2014 ዓመተ ምህረት አዲስ ዓመት በሰላምና በጤና አደረሳችሁ ለማለት ፈልጋለሁ። የኢትዮጵያ ህዝብ መልካም ባል እንዲሆንለት እመኛለሁ። መልካም የሥራ ዘመን እንዲሆንልን እመኛለሁ። ሰላም ተመልካቾቻችን እንዴት ናችሁ? እንኳን ለ2014 አዲስ ዓመት በሰላም አደረሳችሁ። ይህ በኢንፎርሜሽን መረብ ደህንነት ኤጀንሲ የተዘጋጀ የሚቀርብላችሁ ልዩ የበዓል ፕሮግራማችን ነው። ሳይበርኛ የቴሌቪዥን ፕሮግራም ላይ ተመልካቾቻችን ፕሮግራም በማስተዋወቅ አብራችሁ ቆይታ ማድረግ ረዴት መሻ ነኝ። በዛሬው ዝግጅታችን ለየት ባለ ሁኔታ የአዲስ ዓመት ዝግጅትን ነው አሰናድተን የመጣነው። እንደዚህ እንደምታዩን አዲስ ዓመትን መስለናል ተመልካቾቻችን። ለመጀመሪያ ግን የኢንፎርሜሽን መረብ ደህንነት ኤጀንሲ አመራሮችን በየቢሮአቸው ሄደን የአዲስ ዓመት ምኞታቸውን ጠይቀናቸው ነበር። ባለፈው ዓመት በ2013 ምን ምን ዋና ዋና ተግባራትን ከውነናል? በ2014ስ ምን ምን ዋና ዋና ተግባራትን አቅደናል የሚለውን ዝግጅታችንን ይበልጣል ተገኝቶ ቆይታ አድርጓል። አብራችሁን ቆይታ አድርጉ። ተመልሰን የአዲስ ዓመት ዝግጅታችንን እንቀጥላለን። አበባዬ ሆይ አበባዬ ሆይ ባልንጀሮቼ ቁሙ በተራ እንጨት ሰብሬ ቤትስ ከሰራ እንኳን ቤትና የለኝ። በቅድሚያ ለቃለ መጠይቁ ፈቃደኛ ስለሆኑ ከልብ እናመሰግናለን። እኔም አመሰግናለሁ። እንኳን አደረሰዎት። እንኳን አብሮ አደረሰ። ጥሩ። እንግዲህ አሁን አዲስ ዓመት ላይ ነው ያለ ነው እና በእርስዎ አዲስ ዓመት እንዴት ይገለጻል? እንግዲህ አዲስ ዓመት በአብዛኞቻችን ኢትዮጵያውያን ዘንድ እንደሚታወቀው አደይ አበባ የሚፈካበት ክረምት አልፎ ፀሐይ በደንብ የሚታይበት አበቦች ሁሉ የሚያብቡበት ሁሉም ነገር አረንጓዴ የሚሆንበትና አዲስ ነገር የምታይበት አዲስ ተስፋ የምትሰንቅበት ጊዜ ነው እና ለኢትዮጵያውያን አዲስ ዓመት መስከረም ልዩ ትርጉም ያለው ወቅት ስለሆነ እኔ ከዛ አንፃር ነው ማየው አዲስ ዓመት። ወዳለፈው 2013 ዓመተ ምህረት እንሂድና 2013 ዓመተ ምህረት ላይ በኤጀንሲው የተሰሩ የስራ ክንውኖች ምን ይመስሉ ነበር? በተለይ ኢትዮጵያ እንደ ሀገር የ10 ዓመት የልማት እቅድ ይፋ ያደረገችበት ወቅት ነውና ያንን ከማስፈጸም አንፃር ተቋማችን ምን አይነት አስተዋጽኦ ነበረው? 2013 ዓመተ ምህረት ብዙ የተማርንበት ብዙ የሰነቅንበት ያቀርንበት ብዙ ቻሌንጆችን ያስተናገድንበት አመት ነበር። ከዚህ አመት ብዙ ነገሮችን ተምረን አልፈናል። ብዙ ነገሮቻችንን ቃኝተናቸዋል። የተልእኮ ቅኝት እና ሌሎች ተያያዥ የሆኑ በጣም በርካታ ስራዎችን ስንሰራ ነበርና 2013 ዓመተ ምህረት በዋናነት በሁለት መክፈል እንችላለን የሰራናቸውን ስራዎች። አንደኛው ተቋማዊ ሪፎርም የምንለው ከሚታዩ በውጪ ከምናያቸው የተቋማዊ አጠቃላይ ገጽታ ጀምሮ እስከ ውስጥ ድረስ ያሉ የአሰራር ስርዓቶቻችንን እና በአግባቡ ስራችንን ተልኳችንን ማዕከል ባደረገ መንገድ እንድንሰራ ሊያደርጉን የሚችሉ በጣም በርካታ ተቋማዊ የሪፎርም ስራዎች ሰርተናል። ሁለተኛው ከተቋማዊ የሪፎርም ስራዎች ጋር አብሮ የሚሄደው የሌጋል ሪፎርምስ የሚባሉ አሉ። በውስጥ ያሉ ጊዜውን ምናልባት የማይመጥኑ ጊዜያቸው የቆየ በተለይም ደግሞ ይሄኛ የሳይበር ደህንነት ዘርፍ ሁልጊዜ እንደምንናገረው ምን ይዞ እንደሚመጣ አይታወቅም። ኢተገማች ነው። ስለዚህ ተለዋዋጭ ነው። በየጊዜው እዚህ ውስጥ ያሉ የአሰራር ስርዓቶችን ከተቋማት እና ከትንንሽ ድርጅቶች ጀምሮ እንደ ሀገር የምንሰራባቸው የአሰራር ስርዓቶች በአግባቡ መቃኘት ይኖርባቸዋል እና ስለዚህ እነሱን ከፖሊሲ እና ከሳይበር ደህንነት ገቨርናንስ
ጀምሮ እስከ ዝቅተኛው ቼክሊስቶችና ስታንዳርዶች ሁሉ ጭምር ለኛ ብቻ ለተቋሙ ብቻ ሳይሆን በአገር አቀፍም ደረጃ ስንሰራ እና ስናሟላ ያሳለፍንበት አመት ነው። ከሳይበር ደህንነቱ ጋር በተያያዘ የአሁን ላይ ጥቃቶች እየበረከቱ ይመጣሉ። ብዙ ምክንያቶች አሏቸው። ግን በዛ ሂደት ውስጥ የነበሩ ኢንሳ እንደ ተቋም ምን አይነት ምላሽ እየሰጣ ሳልፏል 2013? እንግዲህ እንደ ሀገር 2013 እንደ ሀገር እኛ ወደ ፈለግነው ግብ ለመሄድ በመረጥነው መዳረሻ እንደ ሀገር ጉዞ ጀምረናል። ይሄ እኛ የመረጥነው ግብ እንደርስበታለን ያለነው ቦታ እና እንሄድበታለን ያለነው መስመር የማይመቻቸው የማይቀበሉ የውስጥም የውጭ ኃይላትም ስላሉ እንደ ሀገር በጣም ብዙ ፈተና ውስጥ ያለፍንበት አመት ነው 2013። እነዚህም ፈተናዎችም ደግሞ አልፈን እንደ ኢትዮጵያን ህልውና ዳግም ያረጋግጥንበት ብዙ ተስፋ ሰጪ ስራዎች የተሰሩበት ለዚህ ደግሞ ብዙ ዋጋም የከፈልንበት አመት ነው። እንግዲህ በዚህ አመት የታላቁ ህዳሴ ግድብ ሙሊት የተደረገው በዚህ አመት ነው ሁለተኛው። ይሄን ህዳሴ ግድብ ውሃ ሙሊትን ተከትሎ ኢትዮጵያ የተፈጥሮ ስጦታዋን ገድባ ለልማቷ ለብልጽግናዋ እንዳታውል ይሄንን እንደ ስጋት የሚመለከቱ ኃይሎች ደግሞ ፊት ለፊት ይሄን ነገር ሲቃወሙ የነበሩበት ሁኔታ ነው የነበረው። እንግዲህ ያንን ተቃውሟቸውን በብዙ መንገድ ነው ለመግለጽ ሙከራ ሲያደርጉ የነበሩት። ከነዚህ መንገዶች ውስጥ አንዱ የሳይበር ጥቃት ነው። እንግዲህ ሙሊቱ ከመጀመሩ በፊት አንስቶ ይሄን ውሃት ሙሉና እናጠፋቸዋለን ፈርዖን ኃይል እንደዚህ ያደርጋቸዋል የሚሉ ፕሮፓጋንዳዎች ሲለቀቁ የነበሩበት ወቅት ነው። ይሄን ሁሉ የኢንፎርሜሽን መረብ ደህንነት ኤጀንሲ ህዝቡንም አዌር አድርጎ ያሉ ባለሙያዎችን በተቋም ውስጥ ያሉትን ሳይበር ሬዲነስ ቲም የሚባል በማቋቋም በየቦታው ተበትኖ ያለን ስኪል ወደ አንድ ቦታ አምጥቶ ይሄ ሲሰነዘር የነበረ ጥቃትን ለመመከት ሰፊ ስራ ሲሰራ የነበረበት አመት ነው። በዚህም ብዙ ትላልቅ ውጤቶች አግኝተናል። ጠላቶቻችን እንደፈለጉት ከፍተኛ ጉዳት ሳያደርሱብን ጉዳቱ እንዲቀለበስ ሆኗል ማለት ነው። ከዛ በኋላም ምርጫውም ሌላው አንዱ ትልቁ ኢቨንት ነበር በዚህ አመት የነበረ። እንግዲህ እቺ ሀገር በሽግግር ወቅት ላይ ነው ያለችው። ምርጫ ተደርጎ ቅቡልነት ያለው ሌጂትሜት የሆነ መንግስት እንዳይመሰረት ሀገሪቷ ወደ ቀውስ እንድትገባ ከተሳካላቸው ደግሞ እንድትፈርስም ስለሚፈልጉ ብዙ ጥረቶች ሲደረጉ ነበር። እነዚህንም እንደዚሁ እንደ ቀደመው በሳይበር ምህዳሩ ላይ መረጃ ከማነፍነፍ ጀምሮ እስከ ዌብሳይቶች ላይ የሳይበር ጥቃት እስከ መሰንዘር ድረስ ተከዷል። ይሄንን ሀገር ውስጥ ካሉ ተቋማት ጋር በተለይ ደግሞ ታርጌት ሊደረጉ ይችላሉ ብለን የምናስባቸው የመንግስት ቁልፍ ተቋማት ጋር በመቀናጀት በውስጥ አቅማችንን በማሰባሰብ እነዚህም ጥቃቶች እንዳይሳኩና ውጤታማ እንዳይሆኑ ለማድረግ የቻልንበት አመት ነው ማለት ነው።